በጎነት ከራስ በመቀነስ ለሌላው የሚደረግ ሌላውን ድጋፍ ለሚሻ ፈጥኖ የመድረስ ተግባር ነው ይኸው በጎነት በአንድ ነገር ላይ ብቻ የተገታ ባለመሆኑም ለዚህ በጎ ተግባር ሰው መሆን ብቻውን በቂ ነው በጂንካ ከተማ በአነጺነት ሙያ ይተዳደሩ የነበሩት አቶ ጴጥሮስ ኡንታይስም በዚሁ ሙያቸው ላይ ሳሉ በደረሰባቸው አደጋ በወገብ ህመም ያለ ደጋፊ በደሳሳ ጎጇቸው ውሎ ማደር ከጀመሩ ቆይተዋል እንጭላ ወጣል ሲትል ቆርቆሮ ስድስት ቅጠል ሰራለ ብለ ሲወጣ ዲሹ ላይ ወጥቆ እኩል በእኩል ካፈልኩ ከዚ ቀጥለ በቃ ምንም ስራ አልሰራ አሁን በቃ ግም ዳከም እንደት ሊያርግ ብየ ቤት ውስጥ ነው ያለ ዝናብ ዝናብ ምሽ እንዶ ምን ላመጥሻል እንጂ እንደት ታርጋለ ይህ እንደዚህ አይነት ፌስታሉን በላይ ላይ ጭምር በቃ ታኝለ የክልሉ ጤና ቢሮም በዘንድሮ የበጎ ፈቃድ አገልግሎት ተግባሩ የአቶ ጴጥሮስን ቤት የማደስ ተግባር ጀምሯል የቢሮ ኃላፊ አቶ ወዳሻው ሽብሩም እንግዲህ ከ25 እስከ 300 ቤቱ ብቻ የሚፈጀው ከዛ ቁሳቁሶችን እንደግፋለን ብለናል ሌሎችንም ነገር አሟልተን እስከ መስከረም ይገባሉ እያል ግዛብር እናንተ ጋር ይሁን እንጂ እና አቅም ደካማ ነው ስለ ደከመ በቃ የእናንተ ጉልበት ኃይል እግዚአብሔር ይስጣችሁ በመርሃ ግብሩ ላይ የተገኙት የዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ የበጎ ተግባር ያለንን ተካፍለን ችግሮቻችንን የምናልፍበት በመሆኑ ይበልጡኑ ተጠናክሮ መቀጠል ይኖርበታል ብሏል የደም ልገሳ መርሃ ግብርም የቢሮ የዘንድሮ የበጎ ፈቃድ አገልግሎት ተግባር አካል ነው ምክትል ቢሮ ኃላፊና የህክምና አገልግሎት ዘርፍ ኃላፊው አቶ ናፍቆት ብራኑ እንደሚሉትም በክልሉ ያሉ ሆስፒታሎች ና የደም ባንኮች ቁጥር የሚጣጣም አይደለም በደም እጥረት ምክንያት የሚሞቱ ሰዎች አሉ ስቲል አሁን የደም ባንክን ሽፋን አይተን ከሆነ አሁን ባለው ደቡብ ክልል ወደ አምስት አካባቢ ነው የሆስፒታሎችን ቁጥር ደግሞ ስናይ ወደ 6 ገደማ ነው የአንድ ደም ባንክ አምስት ስድስት አስርም ከዛ በላይ ሆስፒታሎችን ይመግባል ማለት ነው ከዚህ አንጻር ወደ ሆስፒታሎቹ ደግሞ ስንሄድ በተለይ ቀዶ ህክምና የሚያስፈልጋቸው ከወሊድ ውጭ ማለት ነው በርካታ ሰዎች ናቸው በተለይ ደግሞ አሁን አደጋዎች እየበዙ ነው ስለዚህ በርከት ያለ ሰው በየወቅቱ መስጠት ይኖርበታል ደም መተኪያ የሌለው መድኃኒት ነው የሚሉት ደግሞ በቢሮ የህክምና አገልግሎት ዳይሬክቶሬት ዳይሬክተሩ አቶ ቢንያም ናቸው ሌላ መድኃኒቶች ሌላ አማራጮች ይኖራቸዋል መተኪያ አማራጮች ይኖራቸዋል ደም ግን አሁን አለማችን በደረስንበት ቴክኖሎጂ አንድ ሰው በደም መትረፍ ካለበት በሌላ መንገድ በምንም ታምር ሊተርፍ አይችልም ስለዚህ ከመድኃኒቶች ሁሉ ውድ የሆነው መድኃኒት ነው አማራጭ የሌለው መድኃኒት ነው ከስጦታዎችም ሁሉ የላቀ ውድ ስጦታ ስለሆነ ፋይዳውን በቃል ለመግለጽ ትንሽ ይከብዳል ላለፉት አራት አምስት ዓመታት በተለይ ከክረምት በጎ አድራጎት ወጣቶች ጋር ተቀናይቶ በሚሰራው ስራ የደመለገስ መጠን በሚገርም ሁኔታ እየጨመረ ነው ያለ ለሀምሳ የችግርተኛ ልጆች የመማሪያና የንጽህና መጠበቂያ ቁሳቁስ ድጋፍ የተደረገ ሲሆን በጤና ተቋማትም የተለያዩ የፍራፍሬ ችግኞች ተከላም ተከናውኗል የበጎ ፍቃድ ተግባር የቢሮ ተግባር ነው ሲሉ የገለጹት የቢሮ ኃላፊ አቶ እንዳሻው ይህ ተግባር የዘመቻ ብቻ መሆን የለበትም ይላሉ በተለይ ደግሞ የጤና ጣቢያዎችን ሆስፒታሎችን ኢቭን ጤና ኬላዎችን በሙሉ በሚበሉ ፍራፍሬዎች መሙላት ነው የወላይታ ላይ በደሳ ሆስፒታል ላይ አስጀምረናል በተቀናጀ መልኩ በሁሉም ዞኖች ቀጥሏል በአጠቃላይ በክረምት ወጣቶች ጋር ተያይዞ የተሰሩ ስራዎች ብዙ አሉ የቢሮውም ስራ ስለሆነ ለምሳሌ የደም ባንክ አገልግሎት ደም የመሰብሰብ ነገሮች በስፋት ተሰርተዋል ሌላ ከወባ መከላከል ጋር ተያይዞ የተሰሩ ስራዎች አሉ እንደዚሁም ደግሞ የኤችይቪ መከላከል ጋር ተያይዞ የተሰሩ ስራዎች አሉ የክልሉ ጤና ቢሮ የማኔጅመንት አባላት ከተማ በመገኘት በዘንድሮ የበጎ ፈቃድ አገልግሎት የተለያዩ ተግባራት ይከውነዋል